نون التواوس ملكامون النقارة ديناتشن النوق اللبن عدرا ሰላሳ አምስት ዓመተ ሂጅራ የሐጅ ወቅት ሲቀርብ ሳባውያን መስሪ እቅዳቸውን በተግባር መዋል ጀመሩ። በሸዋል ወር በጥቂት በጥቂቱ ወደ መዲና መሰባሰቡን ተያዙት። ከበስራ ከግብጽና ከኩፋ ከያንዳንዳቸው 1000 ያህል ሳባውያን በአጠቃላይ 3000 መሆናቸውን ወደ መዲና ጎረፉ። ከበስራ የመጡት ዚህ ኸሸብ ላይ የኩፋዎቹ አዋስ ላይ ግብጻውያኖቹ ደግሞ ዚ መርዋህ ላይ ሰፈሩ። ሶስቱም ቦታዎች ከመዲና አቅራቢያ የሚገኙ ናቸው። ሳባውያኑ በሙሉ ዑስማን ከስልጣን መውረድ አለበት ቢሉም በርሱ እግርማን ይተካ በሚለው ጉዳይ ላይ የተለያየ አቋም ነበራቸው። በኢብኑ ሳባ አነሳሽነት ግብጻውያኑ አሊይ ኸሊፋ መሆን አለበት ሲሉ ከወደ ኩፋ የመጡ ደግሞ ዙበይር ይሻላል የሚል አቋም ነበራቸው። በስራውያኑ በበኩላቸው ከሁሉም ጦልሃ ኸሊፋ ቢሆን የተሻለ ነው ብለዋል። በዚህም መሰረት ግብጻውያኑ ወደ አሊ መተው ኸሊፋ እንዲሆኑ ጠየቋቸው። አሊ ግን የዚ ኸሸብ የዚ መርዋህና የአዋስ ሰዎች የተረገሙ መሆናቸውን ነብዩ መሐመድ አለይሂ ሰላቱ ወሰለም ነግረውናል። ይህንን ደግሞ እነተኛ ሙስሊም ሁሉ ያውቀዋል። ከናንተ ጋር ልተባበር አልችልም። ወደ መጣችሁበት ሂዱ ሲሉ ጥያቄውን ውድቅ አደረጉት። ከኩፋ የመጡት አማጽያን ይህንኑ ጥያቄ ለዙበይር አቀረቡላቸው። አለይ ከሰጣቸው ጋር ተመሳሳይ የሆነ አሉታዊ መልስ አግኝተዋል። ጦልሃም በበኩላቸው ከበስራ ሰዎች የቀረበላቸውን ጥያቄ አልቀበልም ብለዋል። ኸሊፋው ዑስማን ረዲየላሁ ዐንሁ ጉዳዩን ሲሰሙ ዓሊይንና ሌሎች ሱሐቦችን ወደ አማጽያኑ ላኩ። ዓሊይ ረዲየላሁ ዐንሁ ለአማጽያኑ የሚቀርቡት አቤቱታዎች በጎ ምላሽ እንደሚያገኙ አረጋገጡላቸው። አማጽያኑ አንዳንድ አቤቱታዎችን አቅርበው ነበር። ከነዚህም ውስጥ የወቅቱ የግብጽ አስተዳዳሪ ተሽረው በመተካቸው መሐመድ ኢብኑ አቡበክር ይሾምልን የሚል ይገኝበታል። ኸሊፋው ዑስማን ረዲየላሁ ዐንሁ የቀረበውን አቤቱታ ያለምንም ማመንታት ነበር የተቀበሉት። ከዚያም ባደረጉት አጠር ያለ ንግግር ወላሂ ስለ እውነት ስል ባሪያ እንኳን ቢሆን ለመታዘዝ ዝግጁ ነኝ፣ የጠየቃችሁትንም እንደማሟላ ቃል እገባለሁ አሉ። ይህን ሲናገሩ አይኖቻቸው በእንባ ርሰው ነበር። አድማጩም ቢሆን እንባውን መገደብ ተስኖታል። አሊይ ረዲየላሁ ዐንሁ ለሳባውያኑ የቀረቡት አቤቱታዎች ተሰሚነት እንደሚያገኙ በድጋሚ አረጋገጡላቸው። ለአፍታም ቢሆን ሰላም ወርዶ አማጽያኑ ወደ መጡበት መበታተን ጀመሩ። የመዲናም ሙስሊም የተረጋጋ ይመስል ነበር። ሰላም የወረደ መስሎት ከጥቂት ቀናት በኋላ ብቀላ ብቀላ የሚሉ ቃላት በመዲና አውራ ጎዳኖች ላይ አስተጋቡ። አሊይ ጉዳዩን ሊያጣሩ ቢወጡ አማጽያኑ የኸሊፋው ማህተም ያረፈበትና በዋናው ጸሐፊው በመርዋን ኢብኑ ሐካም የተፈረመ ደብዳቤ አሳየዋቸው። ደብዳቤው ለወቅቱ የግብጽ አስተዳዳሪ የተጻፈ ሲሆን ሳቢያውያኑ ደብዳቤውን ይዞ ይሄድ ከነበረ መልእክተኛ የነጠቁት ነው። ደብዳቤው አቅብል ሙሐመድ ኢብኑ አቡበክር ወይም ሙሐመድ ኢብኑ አቡበክርን በአስተዳዳሪነት ተቀበል በማለት ፈንታ እቅቱል ሙሐመድ ኢብኑ አቡበክር የሚል መልእክት ይዞ ነበር። ልብ ይበሉ፣ ባ ለሚለው የዓረብኛ ፊደል ከታች በኩል
ያለችው ነጥብ ሆን ተብሎ ከላይ በኩል በመደረጓ እናም በዚህ ምክንያት ፊደሉ ከባ ይልቅ ታ የሚለውን የዓረብኛ ፊደል በመምሰሉ ትርጉሙ ሙሉ በሙሉ ተለወጠ። ነገር ግን አብዛኞቹ ታሪክ ጸሐፊዎችና ተመራማሪዎች እንደ ተስማሙበት ያለ ኸሊፋው ዕውቅና ጸሐፊያቸው መርዋን ኢብኑ ሐካም ደብዳቤውን ሆን ብሎ ነው የጻፈው። የለም እርሳቸው አማጽያኑ ያዘጋጁት የማስመሰያ ወይም የተጭበረበረ ደብዳቤ ነው የሚሉም አልታጡም። ዘ ግሎሪየስ ከሊፈት በተሰኘው የአሳር ሁሴን መጽሐፍ ውስጥ በተጠቀሰው መሠረት ደብዳቤውን የተጭበረበረ እንደነበር በሰፊው ይታመናል። አልይ ረዲየላሁ አንሁ እንደገና ያገረሹትን አማጽያን ለማቀዝቀዝ ቢሞክሩም የሰማቸው አልነበረም። እንዲያውም ዑስማን ኸሊፋ እንዲሆን አንፈልግም፣ አላህ የእሱን ደም ሕጋዊ አድርጎልናል፣ እርሱን የመግደል ሕጋዊ መብት አለን፣ አንተም ልታግዘን ይገባል አሏቸው። ዓልይም በምላሹ ወላሂ እኔ ከእናንተ ጋር የሚያገናኝ ምንም ነገር የለም፣ እንደሚመስለኝ አንድ ምስጢራዊ ዕቅድ ነድፋችኋል፣ እርሱንም ተግባራዊ ለማድረግ እየሞከራችሁ ነው አሏቸው። ኸሊፋው ዑስማን ስለ ደብዳቤው ምንም የሚያውቁት ነገር እንደሌለ ምለው ቢነግሯቸውም የሚያምኗቸው አልሆኑም። ደብዳቤውን ጻፍክም አልጻፍክም ለኸሊፋነት ብቁ አይደለህም፣ ስልጣን መልቀቅ አለብህ አሏቸው። ታላቁ ዑስማን ረዲየላሁ አንሁ የግድያ ዛቻም ተሰነዘረባቸው። መልሳቸው ግን ሞትን አልፈራም፣ ነገር ግን የሙስሊሞችን ደም ማፍሰስ አልፈልግም የሚል ነበር። ዓሊይ ብኑ አቢ ጣልብ ረዲየላሁ አንሁ አማጽያኑ ከቁጥጥር ውጭ መሆናቸውንና ኸሊፋው ዑስማንም ኃይል ለመጠቀም ያለመፈለጋቸውን ሲያዩ ከጎናችን ተሰለፍ እያሉ ከሚጎተጉቷቸው አፈንጋጮች ለመራቅ ከመዲና ጥቂት ፈቅ ብላ በምትገኝና አህጀር በተሰኘች ቦታ መቆየቱን መረጡ። አማጽያኑ ኸሊፋውን ሥልጣን እንዲለቁ በድጋሚ ጠየቋቸው። ኸሊፋውም አላህ የሰጠኝን የክብር ልብስ እኔው በገዛ እጄ አውልቄ ልጥለው አልችልም ሲሉ መለሱ። በዚህ ጊዜ ነበር አማጽያኑን የዑስማንን ቤት ከበው ለሰላት ካልሆነ ለሌላ ጉዳይ እንዳይወጡ ያደረጓቸው። ነገሩ እየጠበቀ ሲሄድ ለሶላትም ቢሆን እንዳይወጡ ከለከሏቸው። በተለይ ወደ መጨረሻዎቹ ቀናት ውሃ እንኳን እንዳይገባላቸው ከልክለው ነበር። በተከበበው ቤት ውስጥ ከዑስማንና ከባለቤታቸው ሌላ ዋና ጸሐፊያቸው መርዋን ኢብኑ ሐካም አብሯቸው ነበሩ። እንደ ሐሰን፣ ሑሰይን፣ ሙሐመድ ኢብኑ ጠልሐና ዐብዱላህ ኢብኑ ዙበይር ያሉ ጠንካራ ሙስሊም ወጣቶች አማጽያኑ ወደ ውስጥ ዘልቀው እንዳይገቡ የዑስማንን ቤት በር ነቅተው ይጠብቁ ነበር። ኸሊፋው ምንም አይነት ግጭት ወይም ጥል እንዳይነሳ ቢያዙም ለእርሳቸው ምግብ ይዘው የመጡትን ኡመል ሙእሚኒን ሐቢባን አማጽያኑ አናስገባም በማለታቸው ከሐሰን ከሑሰይንና ከመርዋን ጋር መቧቀሳቸው አልቀረም። በድብድቡ ሐሰን ኢብኑ ዓሊ በጥቂቱ ሲጎዱ መርዋን ኢብኑ ሐካም ግን ክፉኛ ተደብድበው ነበር። አማጽያኑ ሐሽሚዮችን በመፍራት ከሐሰንና ከሑሰይን ጋር ግጭት መፍጠር አልፈለጉም። በተከበበው ቤታቸው ውስጥ እንዳሉ ኸሊፋው ዑስማን ረዲየላሁ አንሁ እርሳቸውን ወክለው የሐጅን ሥነ ሥርዓት እንዲመሩላቸውና የአማጽያኑን ሁኔታ ለሕዝብ እንዲነግሩላቸው ዐብዱላህ ኢብኑ ዐባስን ረዲየላሁ አንሁ ወደ መካ ላኳቸው። ወደ እያንዳንዱ የክፍለ ግዛት አስተዳዳሪም መልእክተኛ ልከው ነበር። ሁኔታዎች ይበልጥ ሲካረሩ ሙጊራ ኢብኑ ሹዕባ ረዲየላሁ አንሁ እና ሌሎችም ታላላቅ ሶሓቦች በአማጽያኑ ላይ እርምጃ እንዲወሰድባቸው ኸሊፋውን ጠየቁ። የመዲና ሕዝብ ከኸሊፋው ጎን ሆኖ እንደሚዋጋም አረጋገጡላቸው። ኸሊፋው ዑስማን ግን የእርስ በርስ ጦርነት እንዲነሳ አልፈለጉም። በቀረበላቸው ጥያቄ አልተስማሙ። እነኚህ ሶሓቦች ሌላው ቢቀር በሚስጥር በር ወጥተው የተሻለና አስተማማኝ ሁኔታ ወዳለበት ወደ መካ ወይንም
ወደ ደማስቆ እንዲሄዱ ለኸሊፋው ያቀረቡት ጥያቄም ተቀባይነት አላገኘም። ያማጽያኑም ሲራ እያደር ሲሞቅ ሲፈላ ቆይቶ በመጨረሻ ገነፈለ። በወቅቱ ኸሊፋው ዑስማን ረዲየላሁ ዐንሁ ትህትና ከተላበሰው ለስላሳ ባህሪያቸው በስተቀር ምንም አይነት የጦር መሳሪያ ሆነ ጠባቂ ሰራዊት አልነበራቸው። ኸሊፋው ከቤታቸው ጣሪያ ላይ በመሆን አማጽያኑን ለመምከርና ለማቀዝቀዝ ሞክረዋል። ከነቢዩ ዓለይሂ ሰላቱ ወሰላም ጋር የነበራቸውን ግንኙነትና ለኢስላም የዋሉትን ውለታ እየጠቃቀሱ ቢናገሩ አማጽያኑ የዝሆን ጆሮ ይስጠን በማለት አልሰሟቸው። በዚህ መሃል የሐጅ ወቅት ወደ ማብቃቱ በመቃረቡ አማጽያኑ ለሐጅ የሄዱት የኸሊፋው ደጋፊዎች ወደ መዲና ተመልሰው ያቀዱትን ሁሉ የህልም እንጀራ እንዳያደርጉባቸው በመስጋት ኸሊፋውን በአፋጣኝ ለመግደል ወሰኑ። ሳባውያኑ የዑስማን ቤት መግቢያ ላይ ዘብ ከቆሙት ሐሽሚዮች ሐሰን፣ ሑሰይን፣ ዓብዱላህ ኢብኑ ዙበይር እና ሌሎች ጋር መጋጨት አልፈለጉም። ምክንያቱም በኑ ሐሽሞችን ወይም አልሐሽሚዩን የደገፉ በመምሰል በርካታ ሰዎችን በበኑ ኡመያዎች ወይም ዑስማን ቤት ዘመዶች ላይ እንዲነሳሱ አድርገው ነበር። እናም በዋናው በር በኩል በመግባቱ አስቸጋሪ ስለሆነባቸው በጀርባ በኩል እንደምንም ተንጠልጥለው ገቡ። በዚያች ቅጽበት ኸሊፋው በቤታቸው አንድ ክፍል ውስጥ ቁርአን እያነበቡ ነበር። ፋስ ወይም መጥረቢያና ሰይፍ ጨብጠው ነበር ወደዚያች ክፍል ዘልቀው የገቡት። አማጽያን እኩይ ትልማቸውን ጭካኔ በተሞላበት ሁኔታ ተግባራዊ አደረጉት። ዑስማንን ረዲየላሁ ዐንሁ አማጽያኑ አረመኔያዊ ጥቃት ለመከላከል የሞከሩት ባልተቤታቸው እመት ነይለህም ብዙ ቦታ ላይ ቆሰሉ። የእጃቸው ጣቶችም ተቆርጠው ወደቁ። ጸሐፍት እንደዘገቡት ሙሐመድ ኢብኑ አቡበክር የገዳዮቹ መሪ ነበር። ኸሊፋው ሪዛቸውን ይዞ ሲጎትታቸው፣ ዋልጄ አባትህ አቡበክር በሕይወት በነበር እንዲህ ባላደረግክ ነበር አሉት። እርሱም ዑስማን በተናገሩት ንግግር እጅጉን በመነካቱ አካባቢውን ጥሎ ጠፋ። በግድያውም አልተሳተፈም። ኸሊፋውን እዚህም እዚያም ክፉኛ አቆስሏቸው። በመጨረሻም ግብፅ ከመጡት አማጽያን ውስጥ ዓምር ኢብኑ ሐምቅ የተባለ ሰው አንገታቸውን ቀላው። የጁምዓ ቀን ዙልሒጃ 17 35 ዓመተ ሂጅራ። ቡኻሪና ሌሎችም አነስ ኢብኑ ማሊክን ጠቅሰው በዘገቡት ሐዲስ መሠረት ዑስማን ታላቅ ሰማዕት ናቸው። ሐዲሱ እንዲህ ይነበባል። ነቢዩ ሙሐመድ፣ አቡበክር፣ ዑመርና ዑስማን በአንድነት ሆነው በመዲና አቅራቢያ በሚገኘው የኡሑድ ተራራ ላይ እንዳሉ ተራራው ተንቀጠቀጠ። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ተራራውን በእግራቸው መታ መታ አድርገው እንዲህ አሉት፣ ኡሑድ ሆይ እርጋ። አንድ ነቢይ፣ አንድ ስዲቅና ሁለት ሰማዕት በላይህ ላይ አሉና። በዚህ ሐዲስ የአቡበክር ስዲቅነት ተነግሯል። የዑመርና የዑስማንም ሰማዕትነት ተተንብዮአል። ዘግናኙ የግድያ ዜና ባንዴ ተሰራጨ። ዓሊይ ዑስማንን ለመጠየቅ ከአህጅር ሲመለሱ መርዶ ደረሳቸው። እጅግ ደነገጡ። አላህ ሆይ አንተ ታውቃለህ፣ እኔ ከማንኛውም ወቀሳ ነፃ ነኝ ካሉ በኋላ ሁለቱን ልጆቻቸውን ሐሰንና ሑሰይንን እንዲሁም በዘብ ላይ የነበሩትን ሌሎች ሶሓቦች ነቃ ብላችሁ አልጠበቃችሁም በማለት ገሰጿቸው። ሳባውያኑ ኸሊፋውን ከገደሉ በኋላ መዲናን ሙሉ በሙሉ ተቆጣጠሯት። ጠቅላይ ግምጃ ቤቱንም ዘረፉ። የመዲና ሕዝብ በእነዚያ ቀውጢ ቀናት የነበረውን ሁኔታ በመፍራት ከቤቱ ለመውጣት እንኳን አልደፈርም።
የኸሊፋው አስክሬን ከተከበበው ቤት ውስጥ ለሁለት ቀናት ያህል ከቆየ በኋላ የተወሰኑ ሰዎች ብዙ ውጣ ውረድ ገብተው አወጡት። ሰላተል ጀናዛ ላይ የተገኙትም 17 ሙስሊሞች ብቻ ነበሩ። ኸሊፋው ዑስማን ረዲየላሁ ዐንሁ በተገደሉበት ወቅት የ82 ዓመት አዛውንት ሲሆኑ ለ12 ዓመታት ያህል በኸሊፋነት ሰርተዋል። ራሴን ለማዳን ስል የሙስሊሞችን ደም ማፍሰስ አልፈልግም የሚሉት የዑስማን ቃል ዘንተ ዓለም ሲያንቃጭል ይኖራል፣ አይረሳም። የሙስሊሞችን ደም ላለማፍሰስ ራሳቸውን ሰውተዋልና። የኸሊፋው ዑስማን ረዲየላሁ ዐንሁ ሞት መቼም ቢሆን የማይበርድ ሰደድ ለኩሶ አልፏል። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ትንቢታዊ ሐዲፍ ሚስጥር አድርገው ይዘው የቆዩት ሑተይፋ የተባሉት ሶሓባ የዑስማንን ሞት ሲሰሙ ዋ የዑስማን መገደል ሙስሊሞችን እስከ መጨረሻው ከፋፍሏቸዋል፣ ከእንግዲህ በፍጹም አንድ አይሆኑ ብለዋል። በግድያው ማግስት አሃዱ ያለው የእርስ በርስ ጦርነት እስከ ካርበላው እልቂት ድረስ ቀጥሏል። መንፈሳዊ ብቻ ሳይሆን ፖለቲካዊ አንድነት የነበረው ሙስሊም ለአራት ተሰነጠቀ። አንደኛ፣ ዑስማንዮች ሶርያውያኑና በስራውያን ገዳዮቹ ይገደሉ የሚል አቋም ይዘው ተነሱ። ሶርያውያኑ ገዳዮቹን በትክክል ሊቀጣ የሚችል አሚር ሙዓውያኑ ብለው ሲያምኑ፣ በስራውያኑ በበኩላቸው ጦልሓ ወይም ዙበይር ኸሊፋ እንዲሆኑ ይፈልጋሉ። ጦልሓህና ዙበይር ከመካከላቸው ኸሊፋ እንዲሾም በዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ተሰይመው ከነበሩት 6 ሰዎች መካከል መሆናቸው ይታወሳል። ሁለተኛ፣ ሺዓኒ ዓሊይ። ይህ ቡድን ዑስማን ኢብኑ ዓፋን ለኸሊፋነት ብቁ አልነበሩም የሚል አቋም ሲኖራቸው ራሳቸውንም ሺዓ አልዓሊይ ወይም የዓሊ ደጋፊዎች ብለው ይጠሩ ነበር። የኩፋ ሰዎችና አንዳንድ ግብፃውያን ከዚህ ቡድን ይመደባሉ። በርካታ ታሪክ ጸሐፊዎች እንደሚሉት የዑስማን ገዳዮች የዚህ ቡድን አባላት ናቸው። ሶስተኛ፣ ሙርሂባ። ከዚህ ቡድን የሚመደቡት ደግሞ ዑስማን በተገደሉበት ወቅት በጂሃድ ላይ ወይም በአላህ መንገድ ላይ ሲታገሉ የነበሩ ናቸው። ሙርሂባዎች ከዑስማንዮችም ሆነ ከሺዓዎች አይደለንም እና ከነርሱ ልዩነቶች ራሳችንን አግልለናል ብለዋል። አራተኛ፣ አህለ ሱና ወልጀማዓ። አብዛኞቹ ሶሓቦች እንዲሁም ሌሎች ሙስሊሞች አህለ ሱና ወልጀማዓ ከተሰኘው ቡድን ይመደባሉ። አቋማቸውም ዑስማንንም ሆነ ዓልይን እንወዳለን፣ ትክክለኛ ሐቀኛ ሶሓቦች መሆናቸውንም እንቀበላለን እናምናለን። ማንኛውንም ሶሓባ ወይም ሌላ ትክክለኛ ሙስሊምን አናወግዝም አንረግምም። ስህተት የሠራ ሶሓባ ካለ በራሱ እጅቲሃድ ወይም በቁርአንና በሱና ላይ ተመርኩዞ በሚይዘው አቋም ምክንያት ነው። ስለዚህም አይጠየቅበትም። የነቢዩንና የጀማዓቸውን ወይም የሶሓቦችን ወይም ከነቢዩ ጋር የነበሩ ሐቀኛ ሙስሊሞችን ሱና የሕይወት ዘይቤ እንከተላለን የሚል ነው። ዑስማንይ እና ሙርሂባ ብዙም ሳይቆዩ ቢከስሙ ሺዓና አህሉ ሱና ወልጀማዓ ወይም ሱኒ ግን እስካሁንም ድረስ የራሳቸውን ቅርጽ ይዘው ይገኛሉ። በቁርአን ላይ በሚሰጡት ትንታኔ ወይም ማብራሪያ ስመ እጥር የሆኑት ሶሓባ ዓብዱላህ ኢብኑ ዓባስ የኸሊፋውን መገደል ሲሰሙ አብዛኛው ሙስሊም የዑስማንን ግድያ ደግፎ ቢሆን ኖሮ አላህ በሉጥ ሕዝቦች ላይ እንዳደረገው ሁሉ በእኛም ላይ ድንጋይ ሳያዘንብብን አይቀርም ነበር ብለዋል። የወቅቱ የየመን አስተዳዳሪ የነበሩት ተሚማ ኢብኑ ዓዲይ የግድያው ዜና እጅጉን አስለቅሷቸው ነበር። ተወዳጇ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤት ዓኢሻ ቢንት አቡበክር ረዲየላሁ ዐንሃ በበኩላቸው እንዲህ ሲሉ ነበር ሐዘናቸውን የገለጹት። ዑስማን እጅግ ጭካኔ በተሞላበት ሁኔታ ተገሏል። የእርሳቸው ገድል ግን በጥሩ ሁኔታ
እንደ ታጠበ ልብስ ሲያንጸባርቅ ይኖራል። አቡ ሁረይራና ዘይድ ኢብኑ ثابت ደግሞ በኸሊፋው ሞት ለረጅም ጊዜ አንብተዋል። በደም የቀለመው የዑስማን ልብስና የተቆረጡት የነይላ ጣቶች ወደ ሙዓውያ ተወስደው ነበርና ለሶሪያ ሕዝብ ይፋ ሲያደርጉ ታዳሚው ብቀላ ብቀላ ሲል ተንጫጫ። ምዕራባዊው ታሪክ ጸሐፊ ሚስተር ጆሴፍ ሄል የዑስማንን ረዲየላሁ ዐንሁ ሞት እንዲህ ሲሉ ገልጸውታል። የዑስማን መገደል የእርስ በርስ ጦርነት እንደሚቀሰቀስ የሚጠቁም ምልክት ነበር። ሌላው ጀርመናዊ ታሪክ ጸሐፊ ሚስተር ዊል ሃውስን ደግሞ በኢስላም ታሪክ ውስጥ ከተስተዋሉት ሌሎች ክስተቶች ይልቅ የዑስማን ግድያ የአንድ ታሪክ ምዕራፍ መደምደሚያ ነበር ብለዋል። ሙስሊሙ የታሪክ ተመራማሪ ፕሮፌሰር ኬ አሊ ደግሞ እንዲህ ዘግቧል። በመጀመሪያዎቹ ሁለት ኸሊፋዎች ተጠብቆ የቆየው የኢስላም አንድነት ጠፋ። በሙስሊሞች መካከል ከባድ ሽኩቻ ተጀመረ። የዑስማንን ሞት ተከትለው በርካታ የእርስ በርስ ጦርነቶች እዚህም እዚያም ፈነዱ። በዑመር ኢብኑ አልኸጣብ ተወስኖ በዑስማን ኢብኑ ዓፋን የጎለበተው ማዕከላዊ የአስተዳደር ሥርዓት ተሽመደመደ። እጅግ አደገኛ የነበረውን የኸዋሪጅን ንቅናቄ ጨምሮ በርካታ ነውጦች አቆጣቆጡ። አላህ ስብሓነሁ ወተዓላ መልካም ሥራቸውን ይወደላቸው፣ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያደርጋል። ስብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሀ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱ ሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።